ሰይፉ በኤቢኤስ ዛሬ በቤተ መንግስት ይገኛል ከተከበሩ ጠቅላይ ሚኒስትር ዶክተር አብይ ጋር ትንሽ ቆይታ ልናደርግ ነው። እንደ ቀልደኛ ብቻ ሳይሆን እንደ ቁም ነገረኛ ቆጥረው እሺ ስላሉኝ መጀመሪያ አመሰግናለሁ። ክቡር ጠቅላይ ሚኒስትር እኔም አመሰግናለሁ። አንተን ከቀልዳው ተደቁ ነገር ያወጣ እግዚአብሔር ተመሰገነ። በጣም አመሰግናለሁ። የመገናኛ ብዙሃን ይከታተላሉ? ቴሌቪዥን፣ ሬዲዮ? በጣም አልፎ አልፎ ሁሌ ሙላም አልፎ አልፎ ሲመች ከመጽሔት ከጋዜጣና ከመጽሐፍ መጽሐፍ ነው። እንደው እርሱ አንብበው ሌላው ሰው ቢያነበው የሚሉት መቼም መንፈሳዊ አይደለም ዓለማዊ መጽሐፍ ልጠይቀውት። ብዙ መጽሐፍት አሉ ሳነባቸው ደስታ የሚሰጡኝ፣ ግን ተጽፎ የማይረባ መጽሐፍ አለ ብዬ አላስብም። መጽሐፉን የምታይበት መንገድ ካልሆነ በስተቀር ብዙዎቹ መጽሐፍት ጠቃሚ ናቸው። በተለይ የድሮዎቹ ተደክሞባቸው ጊዜ ተወስዶ የሚሰሩ ስለሆነ ብዙ እውቀት ይሸምትባቸዋል። እኔ አሁን የባዮግራፊ እና ታሪክ ነክ ነገሮች ብዙ ስለማነብ ብዙዎቹ ሰዎች የድሮ ሰዎች ናቸው የሚጽፏቸው። የድሮ ሰው ሀምብል ስለሆነ ራሱን በተጋነነ መንገድ አይገልጥም፣ ግን እውነትን ናሬት የሚያደርጉበት መንገድ በጣም አስተማሪ ነው እና ብዙ ናቸው። ብዙዎቹ በጣም ጠቃሚ ናቸው። ግለሰብ ከምጠራ ብዬ ነው። መቼም የኔ ፕሮግራም ፖለቲካ ጉዳዮችን ሳይሆን የመዝናኛ ጉዳዮችን ነው በአብዛኛው የሚዳስሰው እና የመዝናኛ ጥያቄዎችን የምጠይቆት ደስ ይለኛል። ስፖርት ይወዳሉ? እጅ ያለው ወድ ነበር። እግር ኳስም ይቻሉ ነበር። በማየት ደረጃ አሁን ወጣቱ ያ አርሰናል፣ ማንቸስተር ምናምን ያለ ያብዳል። ጠቅላይ ሚኒስትር ዶክተር አብይ አሁን ለምሳሌ እሳቸው ያብዱ ኳስ ምንም ስሜት የለውም ወይንስ? ስሜት ለመኖር ሳይሆን ለኳስ ለማየት ተብሎ የሚወጣው ኢነርጂና ጊዜ ብዙ አልደግ። ኳስ ወዳለው ጫወት ነበር። ስፖርት አስፈላጊ ነገር እንደሆነ አምናለሁ፣ ግን ያንን ለማየት የሚደረገው መጋደል ብዙም አስፈላጊ ነው ብዬ አላስብም። እንደ መዝናኛ ብቻ መታየት ያለበት ነገር እንጂ እንደ ስራ መወሰድ ያለበት አይመስለኝም። ዛሬ ከነጋ ጠዋት ላይ መጀመሪያ ለማን የደወሉት ስልክ? ዛሬ ከነጋ የመጀመሪያ ስልክ የቢሮ ነው። ቢሮ ስራ ነበረ። ቢሮ የደወልኩት የቢሮ ሰራተኞች ጋር የደወልኩት መጀመሪያ። እንደው የጠቅላይ ሚኒስትር ሲኮን አስታውሳለሁ፣ የሳውዲው ንጉስ መሰለኝ 5 ቦታ ደውላለሁ፣ የአገሪቷ አንድነት ለማረጋገጥ ጀነራሎች ጋር፣ ፖሊስ ኃይሉ ጋር፣ እስር ቤቱ ጋር እንዲህ ነገር አለ እና ጠቅላይ ሚኒስትር ዶክተር አብይ የጠዋት የመጀመሪያ ስልኮቻቸው ምን ላይ ነው የሚያተኩሩት? ብዙ አይነት የመረጃ ወሳሰ ስርዓት አለ። ከዚህ ቀደም እንደተባለው በስልክ ሀገር እንዴት አድሯል ይጠየቃል። በሃርድ ኮፒ መንገድም መረጃ ይላካል። አሁን ግን ቨርቹዋሊ ሪፖርት የሚደረግበት ስራ ስዘረጋ በየቀኑ ጠዋት 5 ሰዓት ተኩል የ24 ሰዓት መረጃ ልውውጥ ሎ ኢንፎርስመንት ኤጀንሲ ስጋ ስላለ በቀላሉ ቢሮ ስገባ አገኘዋለሁ። ኦንላይን የምፈልገው መረጃ አገኛለሁ። ተጨማሪ ክላሪቲ የሚፈልጉ ጉዳዮች ካሉ ደውላለሁ። ለምሳሌ ዛሬ በመላ ኢትዮጵያ የገና ኢፍ በጥሩ እንዳደረ ነው የሰማሁት። ትናንት ቦረና ነበርኩ እኔ አጋጣሚ እና የቦረናም በዓል ከዚያ በኋላም ጥሩ ስሜት እንዳለው ሰምቻለሁ። ምናልባት ትናንት ስናገር ሰምት ሊሆን ይችላል። ቦረና የሚገርም ነገር አየሁ። ምን አየሁ? የዛሬ 21 ዓመት አባ ገዳ ማን እንደሚሆን የቦረና ህዝብ ያውቃል። በጣም ህፃን ልጅ ነው። ይሄ ነው የዛሬ 21 ዓመት አባ ገዳ የሚሆነው ብሎ አሳዩ። እኔ እኮ ኔክስት ይር ከምርጫ በኋላ ማን ማን እንደሚሆን አላውቅም። ቦረናዎች ያውቋቸዋል። ቦረናዎች በ8 በ6 ዓመት ብቻ ሳይሆን 3-4 ተርም ልጆች ያዘጋጃሉ። ማን የምትሆነው እያሉ አመጋገቡን፣ አነጋገሩን፣ ውሎውን እየቀረጹ ትሄዳሉ። እና አባ ገዳ ሲሆን የኖረበት ያደገበት የተዘጋጀበት ስራ ስለሚሆን ሳይቸገር ስራውን ወስዶ በኃላፊነት ይወጣል። እኛ ጋር የሚታየው ችግር አትዘጋጅም፣ ድንገት ይወድቅብሃል። ከወደቀብህ በኋላ አንተ መሸከሙን እስክትችል ስትንገዳገድ አገር አብሮ ይንገዳገዳል። እና ያለምምል በጣም ኢምፕረስ አድርጎኛል። ትናንት ጠቅላይ ሚኒስትርነትን ከርቀት ሲያውቁትና አሁን ሆነው ሲያዩት እንዴት አገኙት? ከባድ ነው ወይ? ሁሉም ስራ ከባድ ነው። የአንተም ስራ ከባድ ነው፣ የኔም ስራ ከባድ ነው። የሚናቅ ስራ የለም ስራ ብለህ ከወሰድከው። የጠቅላይ ሚኒስትርነትን እንደማገልገል ነው የማየው። የተለየ ብዙ የተለየ ግምት አልሰጠውም። እያገለገልኩ እንዳለው ነው ማስበው። ጠቅላይ ሚኒስትር ባታደርገኝም እሰራለሁ። ድሮም እንደዛ ነው የማደርገው፣ አሁንም እንደዛ ነው የማደርገው። ብዙ በስራ ችግር የለብኝም። ሁሉም ስራ ከብዶኝ፣ ሁሉም ስራ ደስ ብሎኝ፣ ሁሉም ስራ ደግሞ በውጤት ነው ያጠናቀቅኩት። የጠቅላይ ሚኒስትርነቱን ስራ በጊዜ ሂደት ካቆሙ በኋላ በምን ሙያ መቀጠል ይፈልጋሉ?
በምን ስራ ዘርፍ? አሁን እንግዲህ ከጠቅላይ ሚኒስትርነት በኋላ ይሄንን ሰራለሁ ብዬ አልወሰንኩም፣ ግን ብዙ ጊዜ በመጻፍ በማንበብ በመጻፍ በማስተማር ማጠፋ ይመስለኛል። ማስተማር ፈልጋለሁ፣ መጻፍ ፈልጋለሁ፣ እና በማንበብ ማጠፋ ይመስለኛል። አሁን ላይሆኝ ታስበው እንግዲህ ጊዜ የሚያመጣው ነገር ደግሞ አጣቀም እናልባት ከጊዜ ጋር ተያይዞ ተጨማሪ ስራዎች ይፈጠሩ ይችላሉ። ብዙ የሚያረካይ ነገር ጊዜው ሲጄ ባነብ ብጽፍ ባስተምር ደስ ይለኛል። የጊዜ አጠቃቀሙት ላይ ጧት የሆነ ቦታ ነው፣ ከሰዓት የሆነ ቦታ ነው። በጣም ጊዜዎት እንዴት ነው ማኔጅ የሚያደርጉት? ለቤተሰብ መስጠት ያለቦትን ጊዜስ አይሻማቦትም ወይ? ለምሳሌ ለልጆች ወይ ለባለቤቶ ለነሱስ ጊዜ አለ ወይ? እንግዲህ ኃላፊነት ስትወስድ አንዱ አብረህ መውሰድ ያለብህ ነገር ያንተን ጊዜ የሚፈልጉና የሚሻሙ ሰዎች በጣም ብዙ መሆናቸውን ማወቅ ነው። ልጆቼ ገናን ከኔ ጋር ማሳለፍ ይፈልጋሉ። ቅድም እንዳየው ደግሞ የጉዳን ተዳዳሪዎችም ከኔ ጋር ማሳለፍ ይፈልጋሉ። ይሄንን ጉዳይ ማጣጣም ያስፈልጋል። እኔ ልጆቼ ብቻ አይደለሁም፣ ቢሮስ ካለው ድረስ ሁሉ ጊዜ እንደ ልጆቼ ብዬ ማስቀመጥ አልችልም። ግን በተቻለ መጠን ጊዜ እናሳልፋለን። ማታ ማታ ፕሮጀክቶች በመከታተልበት ሰዓት አብረውኝ ይከታተላሉ። እዚህ ግቢ የባለቤቴ ሚና ከፍተኛ ነው። በጣም ብዙውን ስራ ያገዘችኝ እሷ ናት። ያውቃሉ ጥማቴን፣ ያግዛሉ። ስለዚህ እኛ እዚህ ቤት እስካለን ድረስ የእኛ ጥማት በየቀኑ አዳዲስ ቫሊዩ አድ የሚያደርጉ ስራዎች መስራት ነው። እሱ ውስጥ መተባበር ነው። ልጆቹ ደግሞ ይማራሉ። የጸሎት ጊዜ በጋራ ቤተሰብ አለን። አልፎ አልፎ ምግብም በጋራ እንበላለን። ፕሮጀክት አብረን ፎሎ እናደርጋለን። ከዛ የቀረውን ደግሞ ስንጨርስ እናደርገዋለን ማለት ነው። የብዙ ሀገር መሪዎችን የማግኘት ነገር አለ። ከርቀት ለየት ያለ ግምት ኖሮት ሲያገኙት የተለየ ቦታ ደግሞ ያስገረሙት መሪ ማን ነው? በዓለም አቀፍ ደረጃ ብዙ አይነት የመሪነት ብቃት ያላቸው ሰዎች አሉ። በሚያስቡት ሀሳባቸውን በሚተገብሩበት መንገድ የሚገርሙ ሰዎች አሉ። እና በቅርቡ የገጠመኝ አንድ ኢንትረስቲንግ ነገር አለ። እስራኤል ሀገር ሄጄ የእስራኤል ጠቅላይ ሚኒስትር ሳገኛቸው ስለ ዩናይትድ አረብ ኤምሬቱ አሚር አናገርኳቸው። እና ሼክ ማህመድ ቢን ዛይድ ይባላሉ። ሼክ ማህመድ ቢን ዛይድ በጣም ዋይዝ እና አዋቂ ሰው ናቸው። ብትገናኙ ብትነጋገሩ፣ እኔ አመቻቻለሁ፣ ኢትዮጵያ ሆስት ማድረግ እንችላለን ብዬ በጣም ብዙ አወራኋቸው። እና ከሰሙኝ በኋላ የሚገርም ነገር ተናገሩኝ። ሼክ መሐመድ ብሪሊያንት መሪ እንደሆነ ምንም መናገር አያስፈልግም። አቡዳሚ በቪዲዮ ካየኸው ማን እየመራው እንዳለ ይገባሃል አሉ። እና ራሱ ሀገሩ የመሪው ማንነት ይናገራል። ራሱ የሀገሩ የሰዎች ዜጎች ደስተኝነትና ኑሮ መሪው ማን እንደሆነ ይናገራል አሉኝ። እኔ በግሌ ሼክ መሐመድን በጣም ነው የማደንቀው። ብዙ ጊዜ ቁጭ እያብሬው አውርቻለሁ፣ ስለ ዓለም፣ ስለ ፖለቲካ፣ ስለ ወደፊት ቴክኖሎጂ ያለው ሀሳብ በጣም የሚገርም ነው። ከዚያ በላይ ደግሞ ደግነቱ በጣም ጥሩ ነው። በተለይ እኛ ሀገር እንግዲህ የማመስገን ነገራችን ደከም ስለሚል ነው እንጂ እውነት ለመናገር በዚህ አንድ ዓመት ውስጥ የዩኤኢ መንግስት ለኢትዮጵያ መንግስት በጣም ከፍተኛ ድጋፍ አድርጓል። ለምሳሌ በቀላሉ እንኳን ለማንሳት ከዚህ ቀደም ነዳጅ በየወሩ በኋላ ደግሞ በየሶስት ወሩ እንከፍላለን ወስደን ሶስት ወር ሲሞላን ከፍላለን ለሚያቀርቡ ካምፓኒዎች። ምን ማለት ነው? በየሶስት ወሩ ሀርድ ከረንሲ ማውጣት አለብን ማለት ነው። እና ውጭ ምንዛሬ ችግር ስላለብን ይህንን ወደ አመት እንዲያሸጋግርልን ጀስት በቀላሉ ነው የጠየቅኩት። አመት አደረገልን። ለነዳጅ የምናወጣው 2 ቢሊዮን 3 ቢሊዮን ዶላር ከሆነ አመቱ ሙሉ ሰርተንበት ካለምንም ተጨማሪ ወለድ መጨረሻ ላይ እንከፍላለን ማለት ነው። ይሄ ለሀገር በጣም ጠቃሚ ነገር ነው። ከዚህ በተጨማሪ አሁን አፋር ክልል ብትሄድ ወደ 30-40 ፕሮጀክቶች ውሃ፣ ትምህርት ቤት ባሌ አካባቢ በጣም ብዙ ፕሮጀክቶች ይሰሩልናል። ብዙ ሃይ ስኩሎች እየገነቡልን ነው። በከፍተኛ የደግነት ልክ ነው የሚኖሩትና ያን ደግነት ወድጀዋለሁ። ልክ እንደ መሪ እንደ ሁለትዮሽ ወዳጅነት ግንኙነት ሳይሆን እንደ ሰው ሲኖርህ የማድረግ አቅምህ የሚለካበት። ሁለተኛው በጣም የሚገርመኝ ነገር ልጆቹ ልኮ ነበር እዚህ ሀገር። ብዙ ጊዜ አይልኩም እንደዛ። ልጆቹ ልከው ግን እንደ መሪ እንደ መንግስት እንድንቀበላቸው ሳይሆን ማማዘሪቱ ቤት ሄደው ምግብ እንዲያበሉ፣ ሰበታ አንስውራን ጋር ሄደው ምግብ እንዲያበሉ እና ሰርቭ አድርገው እንደ ማንኛውም ሰው ሰርቭ አድርገው ነው ሄዱት። ይህ ሰው ከየት አመጣሁ ይሄን ልምምድ ቢጠይቄው ልጅ እያለ አባቱ
ሼክ ሰይድ የሚባሉት የሱ አባት ለጥቂት ወራት ሞሮኮ ልከውታልና ሞሮኮ ዌይተር ሆኖ አገልግሏል። ዌይተር ሆኖ ያስተናገደ የሱ ልጅ ደግሞ የመጀመሪያ ልጁ በቀይ መስቀል ስሙ ምናምን ቀይሮ ኢትዮጵያ ውስጥ ሐረር ነበር። እናንተ ሀገር ሐረር ውስጥ ገጠሩ ገጠሩን በሙሉ ያቀዋል። የንጉስ ልጅ ነው ግን እንደ ተራሰው የዳሁን ኑሮ ማገልገልም እንጂ ለምን አደረክስለው? ያንን ህይወት ያላየ ሰው ለለውጥ አስፓየር ያደርግ ደህነትን ያላየ ሰው የደህነትን ክፋት ያቀው እና በእንደዚህ አይነት መንገድ ቤተሰብ መቅረጽ አገር መቅረጽ ማሳደግ በጣም ጠቃሚ እንደሆነ አይቼበታለሁ። በርግጥ ብዙዎቹ በጣም ከልምድ ከሚገናኙአቸው ሰዎች ልምድ ትምርት ዕውቀት ያላቸው ናቸው። እንግዲህ የዕውቀት ምንጩ ዲያሎግ ነው። ግዜ ኖሮ ከተነጋገርክ ይፈሳል ዕውቀት። እነዚህ ሰዎች ከበጣም ትላልቅ ሰው ጋር ስለሚውሉ ብዙ ዕውቀት ያገኛሉ። በመተናሳ ቶፒክ ላይ የተሻለ ሐሳብ አላቸው። ምንቀው ወይም አይረባም ምለው ሰው የለም። ነገር ግን የሱ ብቃት የሚለካው ሀገሩን በመቀየር ነው ብዬ ደግሞ በጽኑ አምናለሁ። ሀገሩን ካልቀየረ እንደዚሁ ብቃት የምትለካበት መንገድ ያለ አይመስለኝም።